ቁጣችን ይሰማል ሲያኝ ከማን ነው ከማን ነው ያለው። ደግሞ ለልጆች አሁንም ሀሳብ ነው የሚሆንብኝና እነሱን ትቼ መሄድ አልፈልግም። ከሄድኩኝ አብረውንም እንዲሰደዱ የምፈልገው። ስለዚህ እንዴት ላድርግ እስቲ ምክር። እሱንም አድርገው ያው እንደነገርኳችሁ ከእኔም ከቤተሰብም አድርጌ በቃ ያለኝን ሁሉ ነገር ሸጣጥቼ መሄድ እፈልጋለሁ። ወይኔ ተመልካቾቻችን እንዴት ናችሁ? ዛሬ ምን በላው እናሳያችሁ። አይ እቤት ስለምሰራ ብዬ እኮ በርገር ብትቻለኝ ሶፊን ያለው ቤት የዛሬው ምሳችን እንዴት እንደሚያምር ዋጋውም ያደርጋል። በዛው ልክ ግን የመሸኛ እንደዚህ እየጋበዘች ነው። ያው እንግዲህ ተመልካቾች ታውቃላችሁ እኔም ወደ ቱርክ ልሄድ ነው። ምንም አማራጭ የለም። ስለዚህ በቃ ከዚህ በኋላ በርገር ምናምን እኮ ይሄ ይሸላቸኛል። በየቀኑ ነው እዚህ ያ ታዲያ ምን ነው ዝም አልሽ? ጦስን ደግሞ የተደረገበት ይደረጋል። ጥያቄ አለው አንዱ ያዘልኝ እንጂ የምር ሰላጣ ብቻ ነው የምታየው እኮ። እኔ እኮ ችዙን አልወደው ግን አልወደው። አረብ ሀገር ሆኜ የሆነ እንደምናገር ከሆነ አንድ ቀን ችዙን አልበላሁትም። እና አሳ እስካሁን የሚቆጨኝ አሳውን ራሱ ስላልበላው በጣም ነው የሚቆጨኝ። ለምን በቃ ሌላ ነገር ነው ይመስል ሌላ ነገር የተጨመረበት እየመሰለኝ እኮ ነው። እና ካሜራ የሚይዝልኝ ሰው ስለሌለ እኮ ነው ተመልካቾች። እና ግን እንዴት ናችሁ? አንዳንድ ጊዜ እንደዚህ ፈታ በሉ። የምር ችብስ ግን እቤታችሁ የሚጠብሳችሁ እኮ አይጠፍጥም። ብር ያወጣችሁበት ግን አቤት እንዴት ደስ እንደሚል ኧረ እናትሽ እኔ ልብላኔ። ራሴ ነው ራስሽ ልጅ የጀመርሽው ያንቺ ነው። ግን እኮ ድምጻችን የሚሰማ ይመስለኝ ከማን ነው አሁን በልጅ አበላለኝ ባልባቢ። እኔ ግን ሊያልፍልኝ እኮ ነው። ግን ድምፁ ወይ ሪከርድ ላድርጓንች ሪከርድ አድርጉ በኋላ አቀናብረዋለሁ።
እኔ ምን ጊዜም ከዚህ ሀገር ወጣለሁ ያላስብ ነበር። ስደት ያለፈ ነው ወደ ኢትዮጵያ ለመመለስ ተፈጽሞ ሆነስ ነው ዳቲ አንዳት ነው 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 በጣም ተፈጽሞ ግን እውነት ለመናገር ተመልካቾች ከዚህ በኋላ እኔ እዚህ ሀገር መኖር አልፈልግም። ስለ እውነት ስላችሁ ከዚህ በኋላ መኖር አልፈልግም እና እኔ ብሄድ ልጆች አሉ ታቃላችሁ። ስለዚህ ደሙን ያፈልጋ አይ እንደዛ ሳይሆን ግን ከነ ልጆቼ የሚወስደኝ ሳይሆን በቃ እኔ ያለኝን በቃ ቦታ ከአንድ ሶስት ቦታ የቤተሰብንም ቢሆን ጨምሬ ሸጬ ከዚህ ሀገር መውጣት ፈልጋለሁ። ልጆቼን በስነ ስርዓት ማሳደግ ፈልጋለሁ። ስለዚህ ተመልካቾች ብዙዎቻችሁ ቲክቶክ ላይም ሆነ ዩቲዩብ ላይ ቤተሰብ መስረታችሁ እንደዚህ የሄዳችሁ ከልጆቻችሁ ጋር አላችሁና እንዴት አድርጋችሁ ነው ፕሮሰስ ጀምራችሁ የሄዳችሁት እና እስከ ስንት ብር ድረስ ነው የሚለውን ነገር ነገሩኝና ፕሮሰስ እንድጀምር ስለእውነት ነው መላችሁ። እናንተም በእኔ እንተናተሉ ማለት ለምንድን ነው ብላችሁ አጠይቁኝም። ስለዚህ በቃ ሀገር እስከሚረጋጋ ከዚህ ሀገር መሄድ ፈልጋለሁ። ድህነቱ እንደ ድህነቱ ታልፍታላችሁ፣ ግን ሲበዛ ደግሞ ይመራል ታውቃላችሁ። እና ከዚህ በኋላ እዚህ ሀገር መኖር አልፈልግም። ሌላ ሀገርም ልቀይር ብትሉ እዚህ ኢትዮጵያ ውስጥ ያው ነው ተመሳሳይ ኑሮ ነው። እና እስኪ አሁን ከሀገር መውጣት ፈልጋለሁ። የትም ሀገር ይሁን የትም ሀገር መሄድ ስለምፈልግ ባካችሁ የምትረዱኝ ሰዎች ካላችሁ እንዴት አድርጌ ነው የምሄደው፣ ልጆቼን እንዴት አድርጌ ነው ከልጆቼ ጋር የምሄደው የሚለውን ነገር እስቲ ኮመንት ላይ አስቀምጡልኝ። ምናልባት የሄዳችሁ ሰዎች ካላችሁ አላችሁ ደግሞ እንዴት ነው ብቻ አይደል የሚባለው፣ ፕሮሰሱ እንዴት አድርጋችሁት ነው የሚለውን ነገር እስቲ መጨረስ የምትችሉልኝ ሰዎች ካላችሁ በራሴ በኩል ፈቃደኛ ነኝ። ምክንያቱም ሁሉም ነገር በእጅ ነው የሚሄደው። እሱንም አድርገው ያው እንደነገርኳችሁ ከእኔም ከቤተሰብም አድርጌ በቃ ያለኝን ሁሉ ነገሬ ሸጣጥቼ መሄድ እፈልጋለሁ። በዛ ብር ለምን እዚህ ስራ አትሰሪም ልትሉ ትችላላችሁ። አንዳንዶቹ ግን በአሁኑ ሰዓት ስራ የለም ስራ የሚባል ነገር ወፍ ጓደኛዬ ደግሞ ሁሉ ነገር ስለምታውቂ ትንሽ ነገር በይልኝ። ስለዚህ ማለት ምናልባት በደንብ አልነገርኳቸው እንደሆነ የሚለውን ነገር በጣም ማግዝ ባለባቸው ነገር ቢያግዙሽ ቅደም ተከተሉ ቢነግሩ ፕሮሰሱን ለማስጨረስ ደግሞ እኛ ያለው ነገር ትጨርሳለች። ስለዚህ እኔ የሚጠበቅብኝ ብር ነው እና ፓስፖርት ነው። የራሴን ፓስፖርት ላሳድስ ኦልሬዲ ወረፋ አስይዣለሁ። ያው 6 ወር ምናምን ይቆያል ብለውኛል። እንግዲህ እሱ ካለቀልኝ ግን የልጆቼን ነገር እንዴት አድርጌ ነው፣ ምክንያቱም እኔ መሰደድ አያቅተኝም። እኔ ሲሄድ ደግሞ ለልጆቼ አሁኑም ሀሳብ ነው የሚሆንብኝ እና እነሱን ትቼ መሄድ አልፈልግም። ከሄድኩኝ አብረው ነው እንዲሰደዱ የምፈልገው። ስለዚህ እንዴት ላድርግ እስኪ ምክር ምነው እንዴ ዳፈልግ